የተቋረጠው የእስረኞች ክስ ሀገራዊ ደህንነትን ለማስጠበቅና ዘላቂ ሀገራዊ ጥቅምን ለማስጠበቅ ይረዳል ሲል መንግስት አስታወቀ። አሸባሪው የትግራይ ወራሪ ቡድን ለዳግም ወረራ እየተዘጋጀ መሆኑንና የመከላከያ ኃይሉም አሁን ቡድኑ ጥቃት ለማድረስ በሞከረባቸው አካባቢዎች እርምጃ ወስዷል ሲል የመንግስት ኮሚኒኬሽን አገልግሎት በሰጠው መግለጫ አሳውቋል። ኤልሳ ጉሽ ዝርዝር አዘጋጅታለች። የመንግስት ኮሚኒኬሽን አገልግሎት በሰጠው ወቅታዊ መግለጫ በአጭር ጊዜ ብቃት ያለው ተቋም መገንባት እንደሚቻል የመከላከያ ሰራዊት ማሳያ ነው ብሏል። ሚኒስትሩ ዶክተር ለገሰ ቱሉ ኢትዮጵያ የዘመነ የመከላከያ ሰራዊት ኃይል እየገነባች ትገኛለች፣ በዚህ ጦርነትም ዋጋ ለከፈሉ ጀግኖች የመጨረሻው የጥቁር አንበሳና የአድዋ ሜዳሊያ ሽልማት በመንግስት ተሰጥቷል ብሏል። የተወሰኑ እስረኞችን ክስ የማቋረጥ ሂደት ላይ መግለጫ የሰጡት ዶክተር ለገሰ ቱሉ መንግስት ሀገራዊ ደህንነትን ለማረጋገጥና ዘላቂ ሀገራዊ ጥቅምን ለማስጠበቅ እንዲያግዝ ክሳቸው እንዲቋረጥ አድርጓለን ብለዋል። ውሳኔው የሀገርን ሉዓላዊነትና አንድነትን ለማስቀጠል እንደሚረዳ ማስገንዝቧል። በነ ደብረጽዮን ገብረ ሚካኤል ስም የተካተቱ 6 ግለሰቦች የአሸባሪ ህወሓት ቡድን ስራ አስፈጻሚ ያልነበሩ፣ በሌሎችም መንግስታዊ አደረጃጀቶች ከሰሜኑ ጦርነት ጋር ተያይዞ የውሳኔ አካል ያልነበሩ ሆነው ከጤና ችግርና ከእድሜ መግፋት አንጻር ጉዳያቸው ታይቶ ለሰብአዊና ለርህራይ ሲባል ከእስር እንዲፈቱ የተደረጉ ናቸው። ከዚህ ውጪ በእነዚህ መዝገቦች ያሉ አክቲቭ ተሳትፎ የነበራቸው በውሳኔም ላይ ሮል የነበራቸው በዚህም የተረጋገጠም መረጃ ያለ በሙሉ ክሳቸው የሚቀጥል ይሆናል ማለት ነው። መንግስት ይህንን ውሳኔ ለማሳለፍ የቻለው ሀገራዊ ደህንነትን ለማረጋገጥ ሲሆን ውሳኔው ለሰላምና ለጠንካራ ሀገር ግንባታ የሚያግዝም ነው ሲሉ ጠቅሰዋል። መንግስት ለውሳኔዎቹ ሙሉ ለሙሉ ኃላፊነት ይወስዳል ያሉት ሚኒስትሩ በአካታች ምክክሩ ላይም ትኩረት ሰጥቶ ይሰራልም ብለዋል። መንግስት ባለው ማህበራዊ ኮንትራት ውሳኔዎችን ይወስናል። በዚህ መንገድ የህዝቦችንና የሀገራችንን ጥቅም ያረጋግጣል። ሌሎች እንደሚያደርጉት መነገር ያለበትን ነገር ካለው ጠቀሜታ አኳያ ይናገራል። መነገር ጥቅም በማይኖረው ወቅት ደግሞ ለሀገርና ለህዝብ ጥቅም ሲባል ይቆጠባል። ካለፉት ቁርሾዎቻችንና ያሳለፍናቸው መከራዎች አኳያ በመንግስት ሰሞንኛ ውሳኔ ላይ የተለያዩ ጥርጣሬዎች መነሳታቸው ተገቢ አይደለም ባይባልም ከራሱ ከመንግስቱ ባህሪ ህዝባችን እምነቱን በመንግስት ላይ መጣል ይኖርበታል። አሸባሪው የትግራይ ወራሪ ቡድን ለዳግም ወረራ እየተዘጋጀ መሆኑን የጠቀሱት ሚኒስትሩ መንግስት አሁንም የሽብር ቡድኑ ጥቃት ለማድረስ በሞከረባቸው አካባቢዎች እርምጃ ወስዷልም ሲሉ ገልጸዋል። በአበርገሌ አካባቢ ትንኩሳዎች ነበሩ። በተለያዩ በምዕራብም የተወሰኑ አካባቢዎች ሙከራ ነበሩ። ይሄ በመከላከያ ሰራዊቱ በአካባቢ ባለው ኃይል ተመቷል። በአፋር መጀመሪያ አካባቢ ትንኩሳዎች ነበሩ። ይሄ ተመቷል። ስለዚህ አሁን የኢትዮጵያ መከላከያ ሰራዊት የትግራይ ወራሪ ኃይል ዳግም ተዘጋጅቶ ኢትዮጵያን የመበተን እንቅስቃሴ ውስጥ እገባለሁ ካለ እሱን ማጥፋት ብቻ ሳይሆን በአጠቃላይ ለጋላቢዎቹም የማይመች የመከላከያ ሰራዊት በመገንባት እንቅስቃሴ ውስጥ ነው ያለው። ለየትኛውም ተልዕኮ ዝግጁ የሆነ የመከላከያ ሰራዊት እየተፈጠረ ነው። ስለዚህ በዚህ ረገድ በህዝቡ ውስጥ አንዳችም ስጋት ሊመጣ አይገባም። መንግስት ያለፉ ዋጋ አስከፋይና ግጭት ጠማቂ አካሄዶችን በጭራሽ አይፈቅድም፣ በእነዚህ ጉዳዮች መንግስት ድርድር የለውም ሲሉም የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ አስታውቀዋል።